ሰርቲፊኬቶች የሚሰጡ ሲሆኑ ላይ ብቃት ማረጋገጫ ሰርቲፊኬት ነው። ይህ የቀላል ባቡር ፕሮጀክቱ የመጀመሪያውን እርከት የፍተሻ ስራውን ለማከናወን የተቀመጡትን መሰረታዊ መስፈርቶች ለማሟላቱ ነው። General Certificate of Operations, ladies and gentlemen. Thank you very much. በጣም እናመሰግናለን አቶ ካሳሁን አለማርያም ለክቡር አቶ ወርቀነ ገበየው የትራንስፖርት ሚኒስትር አስረክበዋል። ይህንኑ ክቡር ሚኒስትሩ ለኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ለዶክተር ኢንጂነር ጌታቸው በትሩ አስረክበውልናል። መልካም እድል። ጉድ ላክ ኤቨሪባዲ። በጣም እናመሰግናለን። አዲስ አበባ ከተማ ቀላል ባቡር ትራንስፖርት ዛሬ በዚህ ዕለት እነሆ ለአገልግሎት በቅቷል። የትራንስፖርት አገልግሎቱን በይፋ መጀመር ምክንያት በማድረግ የሪባን ቆረጣ ስነ ስርዓቱ በዚህ ስነ ስርዓት ላይ ይሄ ፕሮግራም እውን እንዲሆን የመንገድ ኃላፊነታችሁን የተወጣችሁ የሀገራችንና የቻይና ባለሙያዎች ጥሪ የተደረገላችሁ እንግዶች ክብራትና ክብራን እነሆ የሀገራችን ህዝቦች በተለይም የአዲስ አበባ ከተማ ነዋሪ በጉጉትና በትግስት ሲጠብቅ የነበረው የባቡር አገልግሎት ይፋ ስራውን ይጀምራል። ይሄ አገልግሎት በአንድ በኩል በፈጣን ሁኔታ የኮንስትራክሽን ስራው እየተከናወነ የከተማችን ነዋሪዎች በከፍተኛ ትግስትና የባለቤትነት ስሜት ይሄ ስራ እንዲከናወን ከፍተኛ አስተዋጽኦ ያደረጉበት በሀገራችን የትራንስፖርት ታሪክም በትልቅ እመርታ ሊመዘገብ የሚችል ትልቅ ክንውን ነው። በዛሬው ቀን ማስተላለፍ የምፈልገው መልእክት አንደኛ፣ በስራው የተሳተፋችሁ ሁላችሁም ባለሙያዎች በተለይም የኢትዮጵያ ምድር ባቡር ኮርፖሬሽን ኮንትራክተሩ፣ ኮንሰልታንቱ እንኳን ደስ አላችሁ ለማለት ፈልጋለሁ። በሁለተኛ ደረጃ የአዲስ አበባ ከተማ ነዋሪዎች እነሆ የትራንስፖርት ችግር ዛሬም ያልተፈታ ችግር ቢሆንም ችግሩን በከፍተኛ ሁኔታ ሊያሻሽለው ይችላል ብለን የምናስበውን የባቡር ትራንስፖርት ዛሬ በመጀመራችን እንኳን ደስ አላችሁ እላለሁ። በመጨረሻም የባቡር ትራንስፖርት አገልግሎት አጠቃቀሙን በሚገባ በማወቅ አስፈላጊውን ጥንቃቄ በማድረግ ሕጉ በሚያዘው መሰረት ንብረታችን የሆነውን ይሄን አገልግሎት ለረጅም ጊዜ እንድንጠቀምበት ሁላችንም የበኩላችንን አስተዋጽኦ የበኩላችንን ግዴታ እንድንወጣ በዚህ አጋጣሚ ጥሬን አስተላልፋለሁ። እንኳን ደስ አላችሁ። እንኳን ደስ አለን። የባቡር መስመር በሚሄድበት መስመር ላይ ያሉት የታክሲና የአውቶቡስ ትራንስፖርቶች በዛ መስመር ላይ ሆኖ ነው የሚሰሩት ወይስ የባቡር ትራንስፖርት ወደማይሄድበት ይሄዳሉ ተብሎ ይቶ? የባቡሩ መንገድና የታክሲዎች ወይም የመኪና መንገድ የተለያየ ነው መሰረቱ። ስለዚህ የትራንስፖርት ፍላጎቱ ይሄ ባቡር ሁሉንም ይፈታዋል ብለን አናስብም። ስለዚህ የታክሲም የሌሎች አገልግሎት ተጠቃሚዎች በሙሉ በታቀደላቸው በሚሄዱበት መስመር አሁንም ስራቸውን ይቀጥላሉ ብለን ነው የምናስበው።
አሁን ዋናው ችግራችን እጥረቱን የማቃለል ነው እንጂ ትርፍ ነገር ይኖራናል ብለን አናስብም። ጥንቃቄ አንጻር ትርፍ ነገር ምናልባት ይሄ ቴክኖሎጂ በራሱ ሊያደርሳቸው የሚችሉ አደጋዎች ስላሉ ህብረተሰቡ ቴክኖሎጂውን በደንብ አውቆ እንዲጠቀምበት ለህብረተሰቡ ለማስተማር እየተሰራ ያለው ነው። እንግዲህ ዋናው ነገር ይሄ ነው። በተለይ ሚዲያውንም ጠይቀው የጥንቃቄ ጉዳይ ላይ የበኩላችን ኃላፊነት እንድንጠይቁ ነው። ስለዚህ ህብረተሰቡ ይሄን ነገር በደንብ መገንዘብ መቻል አለበት። እኛ በበቂ ሁኔታ ለማስገንዘብ ሞክራለን። ህግ ወጥቷል። አቤ ሎጎ ከፈተ ትላንት ወዲያ የሚኒስትሮች ምክር ቤት የባቡር ደህንነት አገልግሎትን በተመለከተ ህግ አውጥቷል፣ ደንብ አውጥቷል ማለት ነው። በዛ ደንብ ውስጥ የተዘረዘሩትን ሁሉንም ነገሮች አንደኛ ህብረተሰቡ በሚገባ አውቋቸው ተገንዝቧቸው በስራ ላይ እንዳያውላቸው በመኪና አደጋ የሚያልፉ የዜጎችን ህይወት እንዳለ በተጨማሪ ደግሞ በዚህ አንድም ሰው እንዲሞት አንፈልግም። ሐሳባችን እቅዳችን አገራችን ወደ ተሻለ ዘመናዊነት እንድትሄድ የተሻለ የትራንስፖርት አገልግሎት እንድትጠቀም ነው እንጂ በዚህ ትራንስፖርት አገልግሎት ዜጎቻችን አንድም ሰው እንዲሞትብን አንፈልግም። ስለዚህ በዚህ ላይ አሁንም ጥሪ ማስተላልፈው ህግና ደንብን ጠብቀው ዜጎቻችን ይሄን ኃላፊነት እንዲወጡ ይሄን ባቡር በመንሰራበት ጊዜ የተወጡትን ኃላፊነት የትራንስፖርት ጭንቅንቁን ሁሉ ነገር ችለው እንዳሳለፉት አሁንም በዚህ ሁኔታ አንድም ሰው ጉዳት እንዳይደርስበት የበኩላቸውን ኃላፊነት እንዲወጡ በዚህ አጋጣሚ ጥሬን አስተላልፋለሁ። በተለይ ለአሽከርካሪዎቻችን አሁን ባቡሩ ስራ ሳይጀምር ለአሽከርካሪዎች ሀሪዱ ጋር እየተጋጩ አደጋ እየገቡ ነው ያሉትና በተለይ አሁን የከተማ ኗሪ ይህንን አስመልክቶ ቢያንስ ለአሽከርካሪዎቻችን የሚያስተላልፉት መልእክት ምንድን ነው? ለአሽከርካሪዎቻችንም ለከተማው ነዋሪዎችም ለሁሉም ዜጋ አንደኛ ይሄን ነገር ምን ማድረግና ምን ማድረግ እንደሌለባቸው ማወቅ አለባቸው። ይሄን ካወቁ የመጀመሪያው ስቴፕ ለኔ እሱ ነው። ከዛ በኋላ መተግበር በጣም ቀላል ነገር ነው። ባቡሩ በተወሰነለት ቦታና በተወሰነለት ክልል ውስጥ ነው የሚሄደው። ስለዚህ የግድ ሰው መጥቶ ወይም መኪና ሄዶ ካልተጋጨው ባቡሩ ወጥቶ አይጋጭም። ስለዚህ ይሄንን ኃላፊነት ተሽከርካሪዎችም ዜጎችም ይሄን ኃላፊነት በሚገባ እንደሚወጡ አምናለሁ። ይሄን ካደረግን ምንም አደጋ አይመጣም። ለዚህ ተብሎ በርካታ የሴፍቲ እርምጃዎች የተደረጉበት ነገር አለ። ይሄን ችግርም ለመቅረፍ ተከታታይ ደግሞ ስራዎችንም በተጨማሪ እንሰራለን። ቅርተ ባላለሁኝ የምኖረው ፒያሳ አካባቢ ነው። ዛሬ ለምን ነው ባቡሩ ለመመረቅ ነው? ሲብክ የአዲስ አበባ ቀላል ባቡር ስራ መጀመሩ ምንድነው ፋይዳው ብለሽ ነው? ፋይዳው ያው ላለው የትራንስፖርቴሽን እጥረት በጣም ትልቅ መፍትሄ ነው ብያስባለሁ። ይታካይ ነው ሰራቻ መንረሽ ፒያሳ እኔ እንኳን መስሪያ ቤቴ ቅርብ ነው፣ ወደ አዲሱ ገበያ ነው። ግን ያው ሰልፍ እንትኑን አጋጥሞኛል። የዚያቻ አከላል ባቡር አገልግሎት በመጀመሩ የሰማሽን ሰሚት? ዋው ደስቴ በጣም ወሰን የለውም። በጣም ነው ደስ ያለኝ ዛሬ ይሄንን በማየታችን። በዚህ ዘመን በዚህ ትውልድ በጣም ደስ ይላል። በጣም ተፈያው ሰሊካ በስምንት እንትኖች ወደ ሁለት ብር አካባቢ ነው የሚያስከፍለው ነው። እሱን ከታክሲ ጋር ነጻጥረሽ የሚሰማሽ ስሜት? በጣም ኦልሬዲ ነጻ ብንን ይሻላል። ርካሽ ነው በጣም በጣም። ዋጋው ራሱ በጣም ፌር የሆነ ነገር ነው። ከፒያሳ እዚህ ለመምጣት ስንት ነበር ለመምጣት? እዚህ ለመምጣት 3.50 ብር ነው ከፍለው። ዛሬ ትኬት ገዝተሽ ነው ተጋብዘሽ ነው? ተጋብዤ ነው ዛሬ የመጣሁት። ስለዚህ ከፒያሳ እዚህ ስንት እንደሆነ አታውቂው? የሀገራችንን ተጨባጭ ሁኔታ ለመከታተል ነው የመጣው። የባለቤት ነኝ ህብረዜማ ዶት ኢንፎ የዌብሳይቱም የሬዲዮንም ማለት ነው። ከዛው ከዲንማርክ ነው የሚተላለፈው። እቺ ቀን ዛሬ ሂስቶሪካለች ብዬ ነው የማስቀምጠው። አንደኛ ዘመናዊ ባቡር የቀላል ባቡር እንትን መግባቱ፣ ሁለተኛ አገራችን ውስጥ በተለይ አዲስ አበባ ውስጥ ያለውን የትራንስፖርት መጨናነቅ ይቀርፈዋል ብዬ ነው የማስቀምጠው። በሁለተኛ ደረጃ ህዝባችን ከድህነት አረንቋ ለመውጣት የሚያደርገው ትግል ወሳኝ ምዕራፍ ላይ እንደደረሰ ነው የሚያሳየኝ። ብርሃን ፈንጥቋል። ትክክለኛ መስመር ላይ እንዳለ ነው የሚታየኝ።
ይሄ ትልቅ ህዝብ ታሪክ እየሰራ ነው ብየነ ማስቀመጣው እስቲ እንግዲህ ምን እንደነገርከኝ ከዴንማርክ ላይ መጣውና ምናልባት መሰላገል ብሎት አንተ ባለበት ከተማና ሀገር ይኖራል በያስባለውና እስቲ ከዛ ጋር አንጻጽበ እትገልጽም በጣም በሚገርም ሁኔታ ይሄ ባቡር ሄጀበታለው አሁን የሚጀምረው ንድላግንቺ በዴንማርክ ስታንዳርድ ያለ ነው ምንም ያለ ምንም ማጋነን ምናልባት እነሱ ይሄን ከኛ ቀድሞ አግኝተውት ሊሆን ይችላል እንጂ አሁን ባለንበት ደረጃ ከዴንማርክ ስታንዳርድ የወረደ አይደለም በጣም ኳሊቲ ነው ቅድመ ዝግጅትም ተደርጎበታል አንዳንድ ባለሙያዎችን ማነጋገር ያለው ዞር ብዬ ሆስተሶችን ለምሳሌ አስተናጋጆችን ጥሩ ስልጠና እንደወሰዱ አቅም እንደፈጠሩ መስራት እንደሚችሉ ነው እየነገሩን ያሉት የምታየው ነው አውሮፓ ምታይ ከዚህ የተሻለም ታገኝበት አይነት ሁኔታ የለም የትም ቦታ ላይ ኖርዌይ ነበርኩ ዴንማርክ ነበርኩ ፊንላንድ አይስላንድ ስዊድን ጀርመኒ ከዚህ ያነሳት ታገኝም እና አሁን የተከስክልኛ ሀገር ውስጥ ነው ምንድነው በኤሌክትሪክ ነው የሚሰሩት አሁን ዓለም ካለችበት የአካባቢ የአየር ንብረት ለውጥ ጋር አያይዘን ኢሚሽንን በመቀነስ ደረጃ ይሄ ባቡር ሊሰጥ የሚችል ጠቀሜታ ባንተ ይጥርጥር የለውም አክቹዋሊ ኢንቫይሮንመንታሊ በጣም ፍሬንድሊ ነው ነዳጅ ተጠቅመህ የምታሽከረክረው ማንኛውም አይነት ተሽከርካሪ እና ኤሌክትሪክ ተጠቅመህ የምትጠቀመው ማንኛውም አይነት ተሽከርካሪ ትልቅ ልዩነት ነው ያለው ከዘመኑ ጋራ የተዛመደ ነው ከዘመኑ ጋር እኛ የኤሌክትሪክ ሽግር አይኖርብንም ወደፊት አም ቼሊንግ ዩ የህዳሴው ግድብ ያልቃል ለተወሰነ ሰዓት እንኳን የኤሌክትሪክ ሽግር ይኖርብናል የሚል ግምት የለኝም ስለዚህ ወሳኝ ሆነ በጣም ፍሬንድሊ ሆነ ተቀምጣው ካልኩሌት ተደርጎ ከረጅም ጊዜ ጥቅም አኳያ ታይቶ የተሰራ ነው ብየንም አስቀምጣው ካላል ባቡር በመጀመሪያው ምን ተሰማው የተሰማው ስሜት እንደያከ እጅግ በጣም ነው ደስ ያለኝ ምክንያቱም ይሄ ፕሮጀክት ሲጠነሰስ ጀምሮ አቅ ነበር እና የዶክተር ኢንጂነር ጌታቸው በትሮንም ልፋት አቅ ነበር ስለዚህ ያ እዚህ ደርሳል ያልኩት ያላልኩት ያላሰብኩት ነገር ዛሬ እዚህ ደርሶ በእውነት ለማይቶ መታደል እጅግ በጣም ነው ደስ ያለኝ የሰሪዎቹንም ፕሮጀክቱንም ጠንሳሶቹንም በዚህ አጋጣሚ እጅግ በጣም ላመሰግናቸው እወዳለሁ ትራንስፖርት ችግርን ከመቅረፍ አኳያ እጅግ በጣም ትልቅ አስተዋጽኦ አለው ያስባለሁ በሌላው ደረጃ ደግሞ አትሊስት ዓለም ከደረሰበት የእድገት ደረጃ አንድ ስቴፕ ሀብለን መጀመራችን ማለት ነው ለኔ ትልቅ ትልቅ ነገር ነው ኢትዮጵያን በዚህ ገጽታ ማየት መቻሌ ትልቅ ነገር ነው እንግዲህ አዲስ አበባ ቀላል ባቡር ዛሬ መጀመሩ በራሱ አንድ የታሪክ ምዕራፍ የታሪክ ምዕራፍ ላይ በመንግስ ደግሞ እስለ ራሱን የቻለ በግሎት የሚያስቆጥ እንትን አለ በጣም ታሪክ አጋጣሚ አለና እስቲ ያን የታሪክ አጋጣሚ እንዴት ነው ለቤተሰቦች ለልጆች ምናልባትም ለልጆች እኔ በጣም ደስተኛ ነኝ ይሄ የታሪክ አጋጣሚ ማለት ዓለም ከደረሰበት የታሪክ ምዕራፍ እኛም መንደርደር መቻላችን ትልቅ የታሪክ ምዕራፍ መጀመሪያ ነው ብያስባለሁ ከሌሎች ከመንገድ ትራንስፖርት ጀምሮ ይሄንን የባቡር የኤሌክትሪክ ባቡር ደዚህ ፈጣን ባቡር አገልግሎት ላይ የመጀመሪያ ሆኖ መታየቱ በጣም ደስ ይለኛል እድገታችንም አንድ ደረጃ ነው ብያስባለሁ ከዚህ እንቀጥላለን ለኔ ትልቅ ነገር ነው በጣም ነው ደስ ያለኝ ማዲኬት ነው የመጡት ከልደታ አሁን ተሰልፈው ነው ያገኙት ለምን ሬት ተሰልፈው በጉጉስ ተጠብቀው ነበር ምኑን ይሄን የከተማ ቀላል ባቡር በጉጉስ ተጠብቀው ስለነበረ በእውነቱ አሁን እንደ ህልም ነው እንጂ እንደ ተመሰለኝ ምክንያቱም የህዝቡ ከፍተኛ ችግር እንደሚያቀልል እናታለ በተለይ ስራ መውጫና መግቢያ ሰዓት የነበረው ችግር በከፍተኛ ሁኔታ ይቀለላል ወደፊትም መንግስት ይሄን ጉዳይ አስቦ በየቅጣጫው እንደዚህ አይነት ልማት ቢጀምር የተሻለ ነው ብዬ አስባለሁ እንደው ሪቪውት ስንት ነው ወደ 62 62 ስንት ልጆች አሉት 8 8 ልጆች አሉት ከዚህ በፊት በባቡር ሄደው ያውቃሉ አላውቅም ይሄ የመጀመሪያ ቀን ነው የመጀመሪያ ጊዜ እንግዲህ አሁን ትኬት ገዝቶ ሊሳፈሩ ነው እና እስቲ ምን አይነት ስሜት ይሰጣል ለመጀመሪያ ጊዜ እንግዲህ 8 ልጆች አፍርቷል 62 አመቶች ነው ለመጀመሪያ ጊዜ ነው በባቡር ሄደው ከነ በባቡር ስሜት በሆነ ለኔ ብቻ ሳይሆን ለመጪው ትውልድም በጣም ደስ ብሎኛል ምክንያቱም ይሄንን አሁን አለምንም ጉዳይ ለደስታዬ ለመግለጽ ያለው በዚህ ባቡር ነው ምን ጉዳይ የለኝም ግን ይሄንን ቀን ዛሬ ናፍቄ እዚህ ጎርጊስ ደርሼ ለመምጣት ነው በተለይ ቅንጦ አስራ መግቢያና መውጫ ሰዓት ላይ ከፍተኛ ችግር ነው እና አሁን ያን እንትን ይፈታል ብሎ ያካያምና በጣም እንደም በተለያየ አቅጣጫ ቢጨመር ይሄ ሙሉ ለሙሉ ሀገሪቷን ትራንስፖርት ችግር ይቀርፋል ብዬ አስባለሁ ምን ይልሻው ባላለሁ
መልካም በዛው ለታክስ አባቀላል ባቡር ተመረቀ ጀምሯል። ምን ተሰማህ? ከፍተኛ ደስታ ተሰምቶኛል። የአዲስ አበባ ከተማ የትራንስፖርት ችግርን በጥሩ ሁኔታ ይቀርፋል ተብሎ የሚታሰብ የቀላል ባቡር ዝግጅት ስለተጀመረ ዛሬ በዚህ በመረቃ ፕሮግራም ላይ በመገኘቴ ደስተኛ ነኝ። መልካም ያው ደግሞ ካርድ እስከ 8 ኪሎ ሜትር አሁን ካለው የትራንስፖርት ታሪፍ አከፋፈል አኳያ በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም በዚህ በትራንስፖርት ችግር ምክንያት በጣም ብዙ ሰዎች በዋጋ ክፍያም ጉዳት ላይ ናቸው። ይሄን ተስፋ አድርገው ደግሞ ይሄኛው በመምጣቱ ክፍያውን በእንደዚህ አይነት ዋጋ በመሆኑ ከተማውን ደግሞ በደንብ ሰንጥቆ የሚያልፍ የትራንስፖርት ክፍያ ስለሆነ በኔ እይታ መልካም ይመስለኛል። ጥሩ ነው። ለሞት የአገልግሎት ሲስተም ያፈጠራቸው ለምትመረቀው ከተማ ስለሆነ ምን ምን አይነት ጥንቃቄዎችን ማድረግ አለበት? ከጥንቃቄ አኳያ ብዙ ነገሮች መደረግ ይኖርበታል። አንደኛ በሚዲያዎች ተከታታይ የሆነ ትምህርት መሰጠት አለበት ስላጠቃቀም። ሁለተኛ በየትምህርት ማዕከላቶች ሁሉ ይሄ ትምህርት መሰጠት አለበት ተማሪዎችን ጨምሮ። ስለዚህ እንዴት እንጠቀማለን፣ ይሄ ንብረታችን እንዴት እንንከባከባለን፣ ህይወታችን ኑሯችን ካደጋ እንዴት እንከላከላለን የሚሉት ነገሮች ሁሉ በተመለከተ ሳናሰልስ በደንብ ትምህርት መስጠት አለብን። መልካም። አሁን ተላንተን እንደተመለከቱት ባቡር በሚመጣበት ሰዓት ሰው ይዘናና ይተሳከረ ነው። ምናልባት ከመኪና ጋር ይተካከል ይሳከረ እንደሆነ እዚህ አጥስ ምን እንደተሰለፈ የሁለቱ አካሄድ የተለያየ ነው። ሁለቱም ማሽኖች የተለያዩ ተግባራት ናቸው ያሉት። ያኛው ኦፕሬት የሚደረግበት ዘዴና ቀላል ባቡር ኦፕሬት የሚደረግበት ዘዴዎች አንድ አይደሉም። ስለዚህ ያለን አማራጭ ምንድነው? ሰው አስተምረን ሰዎች በየትኛው መንገድ ቢጠቀሙ ራሳቸውንና ቤተሰቦቻቸውን ይጣበቃሉ የሚለውን ነገር ትምህርት መሰጠት አለበት ነው እንጂ እንደ ቀላሉ ተጋፍተ ነው ምናልፈው ነገር አይደለም። ኢቭን ሹፌሮችም ጭምር ሁሉ ስሜ ተስፋዬ አስፋው ባላለሁ። በጣም ትልቅ ምርታና ትልቅ ደስታ ነው የተሰማኝ። ይሄን ቴክኖሎጂ እኛ ሀገር ላይ አፕሩቭ በመደረጉ በጣም ትልቅ ደስታ ነው የተሰማኝ። በጣም በጣም ትልቅ የትራንስፖርት ችግርን ይቀርፋል ብዬ ነው የማስበው። ጥሩ ደግሞ ችግር ያለባቸው ኤሪያ ላይ ነው አፕሩቭም የተደረገው። ብዙ የትራንስፖርት ፍልሰት ያለበትን ከቨሬጅ ነው ከቨር የሚያደርገውና ጥሩ ነው ብያለሁ። ከሌሎች የትራንስፖርት አገልግሎቶች ጋር ሲነጻጸር ገንዘቡም ሁሉንም ህብረተሰብ ያማከለ ነው። ጥሩ ኮስት ነው። ከዳር እስከ ዳር ከቃሊቲ እስከ ሚኒሊክ ድረስ ይሄን ረጅም ጉዞ በስድስት ብር መጓዝ በጣም ፌር የሆነ ኮስት ነው። ቆንጆ ነው ብዬ ነው ማለት ነው። እንግዲህ ያው የባቡሩ መንገድን ስንጠቀም የባቡሩን ትራንስፖርት ስንጠቀም እግረኛም ሆነ ትራንስፖርቱን ተጠቃሚ ይሄ አዲስ ቴክኖሎጂ እንደመሆኑ መጠን ጥንቃቄ አድርጎ መሻገር የሚሻገርም ሰው መሻገር መቻል አለበት። ተሳፋሪም ቢሆን በጥንቃቄ ራሱን ጠብቆ አዌርነስ ወስዶ ሁሉም ሰው በጥንቃቄ አገልግሎቱን መጠቀም መቻል አለበት። መጣሁት ከአካል ጉዳተኞች ብሔራዊ ማህበር ነው ያለውን ነገር ለማየት ማለት ነው። በጣም ነው ደስ ያለኝ። ምክንያቱም እኛን አገናዘበ ነገር ስለሆነ አሪፍ ነው፣ ደስ የሚል ነገር ነበር ያለው። በጣም ነው የሚያገናዝበው። ምክንያቱም አንድ ታክሲዎች ላይ በግፊያ ነው የምንገባው፣ ቅድሚያ ላይ ሰጠን ይችላል፣ ምን ለምንፈልግበት በአግባቡ ላንደርስ እንችላለን። ይሄ ግን በማንኛውም ቦታ ላይ መግባት የምንችልበት ሆኖ ሳለ በዛ ላይ እንደገና ለአካል ጉዳተኛ ምቹ ነው፣ ሊፍት አለ፣
እንደልባችን መግባት እንችላለን እንደገና ራምፖች አሉት ለዮርቻሪ ተዘጋጁ ስለዚህ አሪፍና ተመራጭ ይሆናል በጣም ነው ደስ ያለኝ በጣም ነው ደስ ያለኝ እና በብዙ መልኩ በጣም በጣም ደስ የምለው ይሄ ወደ ዘመናዊነት እየሄደ ነው እንደማለት ነው እና በጣም ጥሩ ቀን ነው ለኔ ጥሩ ቀን ነው በርግ በዚህ በስራውም ተሳትፎ ነበረኝ አለኝ ይሄ እንደዚህ ይሆናል ብዬ አልገመትኩም ይሄ አሁን በጣም ደስ የምለው እንቅስቃሴ ነው እያየ ነው ያለው የከተማችንን ትራንስፖርት ችግር እኔ በብዙ መልኩ ሊቀርፍ ይችላል ብዬ ገምታለሁ በጣም በብዙ መልኩ በጣም እንጂ ለታክሲ ለ እንግዲህ በተገኘው አማራጭ ሁሉ ምን ፈልገውን ቦታ ለመድረስ ገንዘቡ የምንከፍለው ገንዘብ በአብዛኛው ከአቅማችን ጋር ተመጣጣኝ አልነበረም ገና አሁን ይሄ እንቅስቃሴ ከአንድ ጫፍ ወደ ሌላ ጫፍ የአዲስ አበባን ከአንድ ጫፍ ወደ ሌላ ጫፍ ለመጓዝ በስድስት ብር መጓዝ በጣም እኔ ጥሩ ዋጋ ነው ብዬ ነው የሚገምተው በጣም በጣም ጥሩ ዋጋ ነው ስሜ ወንሸት ስማይል ይባላል በባቡር ውስጥ ያለኝ የስራ ድርሻ ሆስቴስ ላይ መስተንግዶ ለህብረተሰባችን መስተናገድ የስራ ድርሻ ህብረተሰባችን ወደ ባቡር ሲመጣ ትኬት ይዟል ትኬት አላዘ የሚለውን ነገር ቼክ እናደርጋለን ሁለተኛ ነገር ደግሞ የባቡር ውስጥ ንጽህና መጠበቅ ባቡር ውስጥ ተንቀሳ እነዚህ ነፍሳትን ነገር ይዞ መግባት አይቻልም ባቡሩ ለዕቃ ማጓጓዣ አይነት ነገር ሳይሆን ለስራ ብቻ ለስራ ለሚንቀሳቀሱ ሰዎች ብቻ እንጂ ተቀጣጣይ ነገሮች ምናምን መያዝ አይቻልም እነዛን ነገሮች እኛ ቼክ እናደርጋለን ማለት ነው ህብረተሰቡ ያው እንግዲህ ባቡራችን ያው ዘመናዊም ደግሞ አሁን መጣ አንደኛ ከሆስቴሶች የሚሰጣው ነገር መስማት አለበት ሁለተኛ ነገር ደግሞ የግሉን ጥንቃቄ ማድረግ አለበት ሁሉም ሰው ለምሳሌ አሁን ቆሻሻ ምናምን መጣል ባቡር ውስጥ አይቻልም የራሱ ንብረት ስለሆነ ህብረተሰቡ ደግሞ ያው በጥንቃቄ ይዞ ዘመን ተሻጋሪ እንዲሆን ባቡሩን ማድረግ አለበት